لك والملك لا شريك لك. السلام عليكم ورحمة الله وبركاته. يتكبر أشوي برنامج أنت كتاتيو. عندما نقول يتأجول يه سامونا هجنو. سامونا هج كهج قاري تيازو يتلي أيوم الرجوع. عند حساب وجنا تاريخه إدارة وجن ياس كانية كان نان تجاي كرمال. كوديو هبراش عند كرمون تاي كارلن. نقدي بالدرا باي. إمرام تاهيرنا أنا محمد إدريس كاسابا مهون. برنامجنا عندنا أنت يا درسنا برنا أشون كويالن. እንግዲህ የካህጅ ጋር የተያዙ የተለያዩ ሐሳቦችን መረጃዎችንና ታሪካዊ ጉዳዮችንም ጭምር ለተመልካቾች ስናደርስ ቆይተናል። እንዲህ ይያለን አሁን ወደ ፕሮግራማችን ወደ መሃሉ ወይ ወደ መጨረሻው ሊሆን ይችላል እየተጠጋን ያለነው ዛሬም የተለያዩ ሐሳቦችንና መረጃዎችን ለተመልካቾች ልናደርስ መጣናል። ያው ዳዳር ይያለን እየፈራ ነበር መጀመሪያ ሰምተን ባህሩ ውስጥ ገብተናል። እንግዲህ ከእንግዲህ ጨርሰን ካልወጣን በስተቀር ወደ ኋላ እንደም ይሻል። እንግዲህ ፕሮግራማችን ከሐጅ ጋር ነው የሚያያዘው። በተለይ ከሁጃጆች ጋርና ከቤተሰቦች ጋር ነው በነሱ መሃል ዋሲጣ ሆነን ነው የምንመላለሰው። ከዛ ውጪ ግን አንዳንድ ነገሮችን እስኪ ለማስተዋወስ ያህል አንዳንድ ያሉት ነገሮች እስኪ እንደ ተዝታ ያሉት ነገር ጥቂት ተገልበልና ወደ ቀጣይ ፕሮግራም እንግባ። እንግዲህ መጀመሪያ ወደ ሐረም ገብተን ብዙ ብለናል ከዚህም በፊት። ነገር ግን ሰዎች በጣም መገኘት ከሚፈልጉት ቦታ አንዱ ከሐጁና ከመስዓ ከሳዩ በውጪ ባሉት ቦታዎች ማለት ነው አንዱ መቃመ ኢብራሂም ነው። ብዙ ሰዎች ከጠዋፍ ጎን ለጎን ይሄ ባለፈውም እንዳነሳ ነው ሙልተዘም ቦታ ላይ በደንብ እንትኖች አሉ ጋጋታው ጋር ተከረከረ አለ በደንብ ሰው ዛ ቦታ ደርሶ ያንን ቦታ እየዳበሰ ዱዓ ለማድረግ በጣም ጥረት ያደርጋልና ከዛ ውጪ ደግሞ ከዱዓውም ውጪ የሚጎበኙ ቦታዎች አሉ። ለምሳሌ መቃመ ኢብራሂም ቦታው ሊደርሰ የነብዩላህ ኢብራሂም አለይሂ ሰላም የሳቸው የእግራቸው ያረፈበትን ቦታ ለማየት በጣም ሰው እንትን ይላልና ብዙ ሰው ላይም ይችላል። በጣም ብዙ ስለሆነ ክብ ነው ውስም ቦታ ስለሆነ ቦታው የሆነ ይገፋህ ነው የምትገባው ወይ ፈርጣማ መሆን አለብህ ወይ ደግሞ ወራፋን ይጠብክ ነውና እንደዛ እንደዛ ነገሮች ብዙ ቦታዎች አሉ። ለምሳሌ እዛው ሐረም ውስጥ ደግሞ ከሐረም ሁዱድ ውስጥ ከመስጂዱ እንደወጣህ ደግሞ ጋሩ ሂራ አለ። ለምሳሌ ከዒባዳው ጋር ወይም ካለው ከሐጅ ስርዓት ጋር ባይገናኝም ቦታው እዛ ስለሆነ ብዙ ሰዎች መካ የሄዱ ሰዎች ጋሩ ሂራን ሳይወጡ አይመለሱምና አንዴ ከጓደኞቼ ጋር ወደዛ ሄደን ነበርና መጀመሪያ ልክ ጉዞን ስትጀምር ቀላል ነው የሚመስለው። በቃ አይ ይሄንማ ምናምን ትላለህ ማለት ነው። እንደዚህ ስታየው ምናምን ትንሽ ነው የሚመስለው። አጋጣሚ መንገዱም ደግሞ ቀጥ ብሎ እንደዚህ ለሚጠው እነዚህ ነው የሚሄዱና ለጉዞ እንዲመች ተደርጎ የተሰራው ከዚህ በፊት በነበረው እንትን። አሁን ግን ምን ነው አልመሰለ ደረጃው ምትጠበስ መውጣጫው ከፍ ከፍ ያለ ነው። እግርን በጣም ከፍ ያረክ ነው የምትነሳ እንደዚህ ምትወጣ ማለት ነው። እና ከዛ ጋር በተያያዘ በጣም ርቀቱንም ጨማምሮ ምናምን ልክ ጥቂት እንደሄድን ጓደኞች ይጥሉኝ ሄዱ ማለት ነው። እዛው የነበሩ ናቸው ተመላልሰው ሚደዋል ያቁታል እነሱ። እያረፍኩ ቢያንስ አንድ ሰዓት ከምናምን ደቂቃ ፈጅቶብኛል ብቻ ነው ማለት ብቻ አሉ ሴቶች ሁሉ አሉ። ለምሳሌ ብዙ እዛ አካባቢ ደግሞ የቱርክ ዜግነት ያላቸው ሰዎች በደንብ የሚመላለሱበት ቦታ ነው። ፓኪስታኒዎች አሉና ሴቶቹ ራሱ አንዳንድ ጊዜ በደንብ የለመዱ ከሆነ በተው ያርፈዋል በቃ። እና በጣም ርቀቱ ምናምን እንደዚህ ያው መንገዱ ተበጅቷል መንገድ ተስተካክሎለት እንዴት እንደሚወጣ መንገድ አለው። ይሄ ተስተካክሎ በጣም ደክሞ ከአንድ ሰዓት በላይ ፈጅቶብህ የምትወጣው መንገድ ነብያችን አለይሂ ሰላቱ ወሰለም ምንም መንገድ ባልነበረበት ጊዜ በዛሪ በጣም ነው የሚያቃጥለው። ፀሐዩ ከባድ ነው ድንጋይ ነው የምትሄደው። እና የወጡበት መንገድ ደግሞ አሁን ሰው በሚወጣበት መንገድ አይደለም በጀርባ በኩል ነው። በጣም ስታየው ራሱ በጣም የሚያስቸግር መንገድ ነውና በጣም የሚያጅብ ይሄ መንገዱ አሁን የተስተካከለው መንገድ ላይ አይደለም ነብያችን አለይሂ ሰላሁ ወሰለም የወጡት በሌላ መንገድ ነው በጀርባ በኩል ባለው መንገድ ነው የወጡትና እንደዚህ ተስተካክሎ በዚህ ደረጃ ለሰው ለሚወጣ ሰው ተመቻችቶ ያለ መንገድ እንኳን በዚህ ደረጃ ከባድ ከሆነ አድካሚ ከሆነ እንግዲህ በጀርባ በኩል ደግሞ ሲወጣ ከባድ ነው ማንንም የሚደፈረው መንገድ አይደለም። እንግዲህ ነብያችን አለይሂ ሰላሁ ወሰለም ቀውይ መሆናቸውን ትረዳለህ። ከዛም በተጨማሪ ደግሞ እሳቸው የረገጡበት ስለሆነ እሳቸው የተቀመጡበት ዋሻ ስለሆነ ሁሉም ሰው ቦታው ሊደርሱ እሳቸው ያሉበትን ቦታ አይተው ረግጦ ለመመለስ ነው የሚጨነቀውና መካ ውስጥ በተለይ የሐረም ሁዱድ ውስጥ ነው ያለው። እንግዲህ መቼም ይሄን ቦታ ማግኘት ማይፈልግ ሰው የለም። ከዚህ ጋር በተያያዘ እንግዲህ ሐረም ውስጥ የምንገባ ብዙ ቦታዎች ማለት እንችላለን። ብዙ መረጃዎች ያሉበት ለምሳሌ ነብያችን አለይሂ ሰላም ተወለዱ የተባለበት ቦታ እንኳን አሁን መክተባ ያለበት ቦታ ባለፈው
አይተነው ከነበረ እንትም ብለና እዛ ቦታ ላይ ነብያችን አለይሂ ሰላም የተወለዱበት ቦታ ነው ተብሎ ብዙ ሰው ይጎበኛል። መካ ውስጥ እንግዲህ ከዒባዳው ጎን ለጎን ሚጎበኙ ሚታዩ ሰው ሁሉ ማየት የሚፈልገው ብዙ ነገሮች አሉ። እንግዲህ እነሱን አንድ ለት ይያል ነው መንቀጥለው ወደ ፕሮግራም ልጃችን መገመው ይችላል። መንስተጣ ኢለይ ሰቢላ የተባለውም እንግዲህ ካንድ ብዙዎቻችን سنረዳው ከፋይናንሻል ጉዳይ ጋር ብቻ ከገንዘብ ጋር ብቻ እናስተሳስረዋለን እንጂ ሁሉንም መከወን ያለበትን ያንዳንዱን የኢባዳ ተግባርና ደግሞ ከዛም ከኢባዳ ተግባራቱም ውጪ ደግሞ በመካና በመዲና አካባቢ ተንቀሳቅሰን የሪሳላው የተንቀሳቀሰባቸው ለሪሳላው መልእክተኛ አለይሂ ሰላቱ ሰላምና ሰሃቦች የተመላለሱባቸው ቦታዎች ለመመልከትም ቅዋ ይፈልጋል። ይሄም ከአቅም አንዱ ነው። አንዱ ነው ነው ኢባዳው ደግሞ በራሱ ቀድመን ከዚህ ከተወሰኑ ቀናት በፊት ስለ ሙልተዘም ስናወራ ነበርና ሙልተዘም ላይ የተለየ ጉልበት ይፈልጋል። የተለየ ጉልበት ይፈልጋል። እዛ በዛ ላይ ደግሞ ሙልተዘም ላይ ቆሞ ዱዓ ማድረግ የተለየ ክብርና ልቅና አለ። እና ይህ ከሐጅ ጋር ከኡምራ ጋር በተለይ ከሐጅ ስለ ሐጅ ያወራን ስላለን ሐጅ ከሁሉም ኢባዶች በተለየ መልኩ ችሎታ የሚጠይቅ አቅም የሚጠይቅ ፋይናንሻሊም ከዛም ውጪ የጉልበትም ሆነ መንፈሳዊ ዝግጁነትና አቅም የሚጠይቅ መሆኑን ለማስመልከት አንድ ጉዳይ ይመስለኛል። ከዛ ውጪ ደግሞ ቀድመን እንዳነሳው ስለ ጋሩ ሂራ ስታነሳ መልእክተኛው አለይሂ ሰላቱ ወሰላም በሪሳላው ወቅት ከአላህ ሱብሃነ ወተዓላ ሚደርሳቸው መልእክት ያንን ሪሳላ ለማቆየት የከፈሉትን መስዋዕትነት በዛ መስዋዕትነት ውስጥ የነበራቸውን አካላዊ መንፈሳዊ ጥንካሬ ለመመልከት እንግዲህ ሄዶ ቦታዎቹን መጎብኘት እና ቦታውን ያየና ያላየ ሰው ልዩነት አለው። እንደዚሁ አሁንም ስንሰማው እንግዲህ እነን ተመልካቾች ኤክስፒሪየንስ ያረጉታል ብለን እናስባለን። ቀድመን እንዳነሳ ነው እንግዲህ ስለ መቃም ኢብራሂም ዛሬ በተወሰነ መልኩ የምናወራ ይሆናል። ሌሎችን መረጃዎችን ሐሳቦችን ለተመልካቾች ያደርጋል። ወደ ፕሮግራሞች ወደ ዋናው ፕሮግራሞች ሳንገባ አንድ ነገር ተዛለኝ በመሃል የሀገሩ የአየርና የመሬት አቀማመጡ ያንን የከተማይቱ ሁኔታ بنስተውል ቀዊ ያልሆነ ሰው ችሎ የሚኖርበት አይደለም። ለምሳሌ አሁን እንዳሁኑ በእኛ ጊዜ ያሁን ቬንትሌተሩ ሙሉ አየሩ ሁሉ ቦታ ስለተበጀለት ነው እንጂ ድሮ የነበሩ ሰዎች ያንን ሙቀት ያኝ መስለ በጣም ከልክ ያለፈ ሙቀት እንችለ ያውም ድንጋይ ላይ እየተረማመርክ መሄድ። ለምሳሌ ዑመር ኢብኑ ኸጣብ ረዲየላሁ ዐን ከመዲና ተነስተው ወደ ፍልስጤም በተጓዘበት ጊዜ እንኳን ብናስተውስ በረሃ ውስጥ ያውም ጫማው እየተበጠሰ ባለው እግሩን የተጓዘበት ነገር እናስተውሳለን። ነብያችን አለይሂ ሰላቱ ሰላም ከመካ ወደ መዲና ሂጅራ ሲያርጉ የነበረውንም ግዜ ካስተዋወስን ጉዞ ወደ 400 ኪሎ ሜትር የሚያክል ነው። ይሄ ሁሉ በእግር ነው የተጓዙት አለይሂ ሰላቱ ወሰላም። ሌሎች ማዕረካዎችንም ካስተዋወስን ረጅም ኪሎ ሜትሮችን አቋርጦ የተጓዙበት ማዕረካዎችም ነበሩ አለይሂ ሰላቱ ወሰላም። እነዚህን ሁሉ እንግዲህ ደማምረ ስታዩ በተለይ በቦታው ያለ ሰው ሂዶ የታደመው ሰው እስልምናው የተከፈለለት ትልቅ ዋጋ ምን ያህል ከባድ እንደሆነ ይረዳል። ለምሳሌ አሁን ባነሳነው እንኳን የጋሩ ሂራ አነሳን። ይሄ መጀመሪያ ለነብያችን አለይሂ ሰላቱ ወሰለም ከሰው ኸልዋን ነው የወረጡት። ይሄ ማብረሰብ ይሄ ያለውን ዙልም የሚደረገውን ሐራም ይሄ ከሰው ልጅ ስብእና ጋር ማይሄድ መቼም እስልምና እንግዲህ የሰው ልጅ ስብእና ማስጠበቅ ነው አይደል? የሰው ልጅ ወማ ምንድን ነው ነብያችን አለይሂ ሰላቱ ኢነማ ቡዒስቱ ሊኡተም መካሪም አልአኽላቅ ነው ያሉት። የሰው ልጅን መልካም ባህሪ ምግባርን ማሟላት ነው የተላኩት አለይሂ ሰላቱ ወሰለም እንጂ አዲስ እየተፈጠረ ነገር የለም። የሰው ልጅ ጥሩ ሰው ሆኖ እንዲኖር ለራሱ የተሻለ ማንነት እንዲኖር ነው እስልምና የመጣውና በዛ ውስጥ እንግዲህ ነብያችን ከሰው ልጅ ተገለው ብቻቸውን ነበር የወጡት። ከዛም እንግዲህ ምን ሁላችንም እንደምናስተውሰው اقرا ብሎ የወረደበት መጀመሪያው አያ የወረደበት ቦታ ነው። ከዛ ጋር በተያያዘ እንግዲህ ምን ማለት ፈልጌ ነው እስልምናው በጣም ዋጋ ተከፍሎበታል። ሂዶ ያየ ሰው ይሄንን የሚያስተውላል ማለት ፈልጌ ነው። ኢንሻአላህ እንግዲህ ከኢባዳነቱ ደጋግመን እንዳነሳ ነው ከኢባዳነቱ ባሻገርም ይህንን ታላቅ ዋጋ ለመረዳት በተወሰነ መልኩ ደግሞ ያንን ዋጋም ለማጣጣም ሁነኛ ቦታ ይሆናል ብለን እናስባለን። ይህንን እንግዲህ ለሐጅ የተጓዙ ወንድሞቻችን እህቶቻችን እናት አባቶቻችን በደንብ ይረዱታል ብለን እናስባለን። በዛ ውስጥ ያለው ጭንቅንቅ ግርግር ክራውድና በዛ ግርግር ውስጥ ደግሞ የሐጅን አሟልቶና እንደ ሙልተዘም ባሉ ቦታዎች ደግሞ በተለየ መልኩ ኢባዳ ፈጽሞ ለመምጣት ያለው ትግል አካላዊ ትግልና ደግሞ መንፈሳዊ ዋጋውም ከፍ ያለ ነው
ብለን እናስባለን። ተመልካቾቻችን ቀጥለናል የተለያዩ መረጃዎችን ወደ እናንተ የሚያደርሰው ሳሙን ሀጅ ላይ ነው የምትገኙት። እንግዲህ ዛሬ ቀደም ብለን ያነሳን እንደነበረው መካና መዲና አካባቢ ያሉ የተለያዩ ቦታዎችን ማስቃኘት የፕሮግራማችን አንዱ ማዕከላዊ ሐሳብ ነው። እሱን እናደርጋለን። ከዛ ቀደም ብለን ግን ለተመልካቾች በሐጅ ጉዞ ላይ የደረሱ አንዳንድ አደጋዎችን የሚያስቃኝ ምጥን ፕሮግራም እናደርሳለን። እሱንም እንዲከታተሉን ጋብዛለን። እንግዲህ ሁል ጊዜ እንደምናደርገው ደግሞ ያው ስለ ሐጅ ካወራን፣ ስለ ዑምራ ካወራን፣ ስለ መካ ስለ መዲና ካወራን ደግሞ ያው ማወዳደስ ማነሳሳት ይኖርብናልና ያው ዛሬም የዕለት ጉርሻችንን እንድንሰጠን እንጠይቃለን። صلاة ربي عليكم سلام صلاة ربي عليكم سلام مصطفى نبي مولا وإمام بسم الله الرحمن الرحيم بركة هنا ليتروت بالله سم مسقنا يقبون ما يقوم دائم رحمة يرد بحضرة قديم بصحبة هلا شريعة باقوم مصطفى نبي يملا وإمام صلاة ربي عليكم سلام صلاة ربي عليكم سلام مصطفى نبي يملا وإمام አሚን ሰላተ ሰለላሁ ዐለይሂ ወሰለም። እንግዲህ ተመልካቾች ከኛ ጋር ስትቆዩ እነዚህም የፕሮግራማችን አንድ ጣዕም ነው። ይሄንና መሰል እንጉርጉሮችን ታደምጣላችሁ። ከወዲሁ አብራችሁ እንድትቆዩም እንጠይቃለን። እንግዲህ ስለ ሐጅ ስናነሳ ቀደም ብለን እንዳነሳነው የተለያዩ አደጋዎች ተከስተው ያቃሉ በሐጅ ወቅት። ይሄንን የሚያነሳ ምጥን መሰናዶ እናደርሳለን ለተመልካቾቻችን። ከዛ በፊት ግን ሐጅ ለብዙዎች በየዓለማቱ በየማህበረሰቡ የተለየ ቦታ ይሰጠዋል። ከዚህ መሃል የሶማሌ ማህበረሰብ አንዱ ነውና ምናልባት ሰፊ የሆነ እውቀትና ትውውቅ ላይኖረን ይችላል ከባህሉና ከትውፊቱ ጋር። ግን አንድ በጣም የሚገርም ነገር ሰምቼ ነበር። የሶማሌ ማህበረሰብ እንግዲህ የሶማሌ ማህበረሰብ በተለያዩ ሀገራት ይኖራል። ከዛ ማለት ኢትዮጵያ ውስጥ ይኖራሉ፣ ሌሎች ሶማሊያ ውስጥ እና ሌሎች ጅቡቲን ጨምሮ ሌሎች ሀገራት ውስጥ ይኖራሉ። እና የሶማሌ ማንነት ኖሮት ወደ ሐጅ ለመሄድ ብዙዎች የተለየ ክብርና ቦታ ይሰጡታል። እና የሶማሌ ማህበረሰብ በሁሉም ሀገር ፓስፖርት ወደ ሐጅ ሄዶ ያውቃል። ይሄ በጣም የሚገርም በቅርብ የሰማሁት ጉዳይ ነው። እና ያልሄዱት በቻይና ፓስፖርት ብቻ ነበር። ከሶማሌ ማህበረሰብ አባላት ውስጥ በቻይና ፓስፖርት ሄዶ የሚያውቅ አልነበረም። ግን ከዛ ውጭ ግን በየትኛውም ፓስፖርት ግን ቻይናም አሁን በቻይና ፓስፖርት ሐጅ ያደረገ ሰው እንዳለ ተገኝቷል ከብዙ ቆይታ በኋላ። እና ይሄ በጣም የሚገርም ማህበረሰባዊ ክብር ነው ለሐጅ የሚሰጥ። ከዛ ውጪ አንድ ያነበብኩት በግብጽ የተለመደ ባህል አለ። ግብጽ ውስጥ እንግዲህ አንድ የግብጽ መንደር ከተማ ውስጥ የተለመደ ጉዳይ አለ። ይኸውም ምንድን ነው? ለሐጅ የሄዱ ሰዎች ሐጅ ደርሶ የተመለሱ ሁጃጆች መኖሪያ ቤቶቻቸው ግድግዳ ላይ የተለያዩ ስዕሎች ይሰራሉ። እነዛ ስዕሎች በተለየ መልኩ ሐጅ ላደረገ ሰው ነው የሚሳሉት። የመካ የካዕባን እና ሌሎች ስዕሎች ነው በግድግዳው ላይ የሚሳሉት። ከዛ በኋላ በዛ አካባቢ የሚያልፍ ሰው ሁሉ ለዛ ቤት እዛ ቤት ላሉ ሰዎች የተለየ ማህበረሰባዊ ክብር አለው ማለት ነው። ስዕሉ የሚሳለው ሐጅ ላደረጉት ብቻ ነው። አዎ፣ ሐጅ ደርሶ የመጣ ሰው አሉ ሰዓሊዎች፣ የተለያዩ የካሊግራፊም፣ ከዛ ውጭ ደግሞ የተለያዩ ምስሎች በመኖሪያ ቤት ግድግዳቸው ላይ ይሳላል እና የተለየ ክብር ይሰጣቸዋል። በጣም የተለየ ቦታ ነው የሚሰጠው ሐጅ ለሚያደርጉ ሰው። የሆነ እንግዳ ጎራ ብሎ እንኳን ያንን ቢያይ ሐጅ ያደረገ ሰው እዚህ ቤት እንዳለ ያውቃል ማለት ነው። እንደ ማህተም አንድ ሰው ሱብሃንአላህ ያው ለምሳሌ አንድ ሰው ቪላ ቤት ወይ ደግሞ ጂ ፕላስ ከዛም በላይ ቤት ውስጥ ቤት ጉን ብታል ያ ሰው ምን አይነት ኢኮኖሚያዊ ደረጃ ላይ እንዳለ ታውቃለህ። ልክ እንደዛው ሐጅ ያደረገ ሰው ያለበት ቤት ግድግዳ ላይ
እንደዚህ አይነት መስሎችን ታይና በቀላሉ ሁጃጆችን ምን እንደገባ ኦኬ ተገነዘባለ ማለት ነው። ሱብሃንአላህ እንግዲህ ያው እኛ ሀገር ላይ ብዙ ነገሮችን ገብተን ለመዳሰስ በቂ እንትኖች ማሳመኛዎች እንዳይኖሩ ካልፈራን በስተቀር ገብተን ብናይ በተለይ ገጠሩ ላይ ወይም ክፍለ ሀገር ሄደን ሁሉንም እንኳን ብንጎበኝ በተለይ ሐጅ ያደረገስ ወይም የሚተጠው ቦታ ምን ያህል የላቀ እንደሆነ ይታወቃል። እንግዲህ ኢንሻአላህ በቀጣይ ፕሮግራሞች ደግሞ እነሱን እንደሰለን ኢንሻአላህ እንግዲህ ተመልካቾቻችንም በሚኖሩበት አካባቢ እና ደግሞ ባለፉባቸው የተለያዩ የማህበረሰብ ድባቦች ውስጥ የተለያዩ የሐጅ ገጠመኞችና ኤክስፒሪየንሶች ካሉ ቢያጋሩን እንወዳለን። በተለያዩ መንገዶች እንዲያደርሱንም ከወዲሁ እንጠይቃለን። ቀድመን እንዳነሳነው ሐጅና በሐጅ ላይ ደረሱ የተለያዩ አደጋዎችን የሚያሳይ አጠር ያለ መሰናዶ ወደ ተመልካቾች አድርሰን እኛ ተመልሰን እንገናኛለን። ተመልካቾቻችን አብራችሁን ቆዩ። ሐጅ የኢስላም ሰብአዊ የከፍታ ሴት የሚታይበት ታላቅ የኢባዳ ሰሞን ነው። ሚሊዮኖች በዚህ ተከበረ አምልኮ ተግባር ለመሳተፍ ከየዓለማቱ ወደ ተከበረችው የመካ ምድር ይተማሉ። ይህ ታላቁ የሰው ልጆች መሰባሰቢያ መድረክ ነው። ታዲያ ከዚህ የሰው ልጆች ብዛት ጭንቅንቅና ሌሎች ሰበቦች የተለያዩ አደጋዎች ሲከሰቱ ታይቷል። በተለያዩ ጊዜያት በተለያየ ሁኔታና ምክንያት ነው አደጋዎች የደረሱት። በርካታ ሁጃጆች የጌታቸውን ጥሪ እየተከተሉ ተጉዘው በተለያዩ ምክንያቶች እስትንፋሳቸው እዛው አብቅቷል። ታዲያ ለተለያዩ አካል ጉዳትና የህይወት ማለፍ ሰበብ የሆኑ አንዳንድ ተያያዥ አደጋዎችን እናንሳ። በቅርብ ጊዜ ከተከሰቱትን ጀምር። በ2015 እንደ አውሮፓውያን አቆጣጠር በመስከረም ወር ሚና ላይ የተከሰተው አደጋ ይነሳል። ይኸውም ጠጠር የሚወረወርበት ሥርዓት በሚከወንበት ወቅት የሆነ ነው። ይህ የሚከወነው በሚና ጀማራት ድልድይ የሚባል አካባቢ እንደሆነ ይታወቃል። አካባቢው በመካ ምስራቃዊ አቅጣጫ እንደሚገኝ ይታወቃል። በወቅቱ ሁጃጆች የሐጅ ሥርዓታቸውን ወደ ማጠናቀቁ ነበሩ። ቀኑ ሐሙስ ቀን መስከረም 24 2015 እንደ አውሮፓውያን አቆጣጠር ነበር። ከሁለት የተለያየ አቅጣጫ የሚመጡና በርከት ያሉ ሁጃጆች የነበሩባቸው ሁለት ቡድኖች ይተላለፋሉ። ሁጃጆቹ ወደ ጀማራት ጉዞ ላይ እንደነበሩ ይነገራል። አካባቢው ቀደም ብሎ ለአደጋ አጋላጭ ሁኔታ እንደነበረው አልተጠረጠረም። ያም ሆኖ አካባቢው መያዝ ከሚችለው በላይ የሁጃጆች ቁጥር እንደነበረበት ይነገራል። ያም አለ ይህ የነገሩ መጨረሻ አሰቃቂ ነበር። የበርካቶች ሕይወት አለፈ። መተፋፈጉና በአካባቢው የነበሩ ሁጃጆች ቁጥር መብዛት የአደጋውን ውጤት እንዳባባሰው ይነገራል። የሳውዲ አረቢያ መንግስት የሟቾች ቁጥር 769 እንደነበረ ገልጾ የነበረ ሲሆን ሌሎች ምንጮች ደግሞ ሟቾች ከ2236 እስከ 2431 እንደሚደርስ ተርከዋል። የሟች ዜጎች ቁጥር ሲሰላ ግን 2431 እንደሚሆን ነው የሚነገረው። ብዙውን የሟች ቁጥር የሚይዘው የኢራን የማሊና የናይጄሪያ ዜጎች ያላቸው ሁጃጆች እንደነበሩ ይታወሳል። ኢራን 464፣ ማሊ 312፣ ናይጄሪያ 274 ሲሆኑ በወቅቱ 53 ኢትዮጵያውያን በአደጋው ሕይወታቸው አልፏል። ሌላው በ1990 እንደ አውሮፓውያን አቆጣጠር የተከሰተው አደጋ ነው። ይህም አደጋ የተከሰተው በሐጅ ወቅት ነበር። ከሚናው ጋር ተመሳሳይ የሐጅ ሥርዓት በሚፈጸምበት ጊዜ ነው አደጋ የተከሰተው። በመካና በሚና መካከል የሚገኝ የእግረኞች ዋሻ አለ። ዋሻው 550 ሜትር ወይም 1800 ጫማ ርዝመት ሲኖረው 10 ሜትር ስፋት ነበረው። ዋሻው
አንድ ሺህ ሰዎች የመቻል አቅም ነበር የነበረው። በወቅቱ ግን እስከ 5000 የሚደርሱ ሰዎች አንድ ላይ በቦታው እንዳሉ ይወሳል። በዋሻው ውስጥ ያየሩ ሁኔታውን ለመቆጣጠር የሚያስችል ፍርሃት በወቅቱ አልነበረም። ይህም ሙቀቱ እጅግ ከፍ እንዲል አድርጎታል። ለበርካቶች ህይወት ማለፍ ምክንያት ሆኗል። ለአደጋው የተለያየ መነሻ መንስኤዎች ይነሳሉ። 1426 ያህል ሞቶች ተመዝግበዋል። በአደጋው ብዛት እንደሞቱ የሚነገረው የማሌዥያ፣ የህንድና የኢንዶኔዥያ ዜጎች መሆናቸው ይታወሳል። አንዳንድ ምንጮች አደጋው ሲከሰት በዋሻው የውስጥ ክፍል ከመተው ይበልጥ ከዋሻው ውስጥ ህይወታቸው ያለፈው ጃጆች እንደሚበረክቱ ይገልጻሉ። ሌሎችን በርካታ አደጋዎች ተያይዘው የሚነሱ ሲሆን በታህሳስ 1975 እንደ አውሮፓውያን አቆጣጠር የጋዝ ሲሊንደር ፈንድቶ በተነሳ አደጋ እስከ 200 ሰዎች ህይወታቸው ያለፈበት አንዱ ነው። በ2002 እንደ አውሮፓውያን አቆጣጠር ከተባበሩት አረብ ኤሚሬት የመጡ 40 ሁጃጆች በባስ ሲጓዙ በተከሰተ የመኪና አደጋ ህይወታቸው ያለፈበት አጋጣሚም ከዚህ ጋር አብሮ ይነሳል። በ1997 እንደ አውሮፓውያን አቆጣጠርም እንዲሁ በተከሰተ የእሳት አደጋ እስከ 300 የሚደርሱ ሰዎች ህይወታቸው አልፈዋል። ከ1000 የሚበልጡ ሰዎች ደግሞ ከባድ ጉዳት ገጥሟቸዋል። ለሐጅ በተደረጉ ጉዞዎችም ወቅት የተለያዩ አውሮፕላን አደጋዎች እንደደረሱም ይታወሳል። ጥር 22/1973 እንደ አውሮፓውያን አቆጣጠር የሮያል ጆርዳኒያን ቦይንግ 707 አውሮፕላን ከመካ ሲመለስ ካኑ ናይጄሪያ ላይ ተከስክሶ 176 ሁጃጆች ወደ አኺራ ተሻግሯል። በተከታዩ ዓመትም በ1974 እንደ አውሮፓውያን አቆጣጠር 182 ኢንዶኔዥያውያን ሁጃጆችን ጨምሮ 191 ሰዎች ህይወታቸው ያለፈበት አጋጣሚ በኮሎምቦ ስሪላንካ ተከስቷል። በግንባታ ማስፋፊያ ሰበብ፣ በመኪና አደጋ፣ በበረታ የሰዎች ጭንቅንቅና ሌሎች ምክንያቶች በርካታ አደጋዎች ታሪክ ላይ ዘነጋ ይዘክራቸዋል። በርግጥም በዚህ የተከበረ የዒባዳ ሥርዓትና ስፍራ ላይ ህይወትን መፈጸምን ያህል እድል አይኖርም። ቢሆንም ወዳጅ ወገንና የቅርብ የሆነ ሁሉ ልብ ውስጥ ሐዘን መዝለቁ አይቀርም። አላህ ሱብሓነሁ ወተዓላ የዘንድሮን ሐጅ በአማን የሚጠናቀቅ ያድርገው። የኢድ አልአድሃ በዓል በሚቀጥለው ሳምንት ረቡዕ ይሆናል ተባለ። በትላንትናው ዕለት በወጣ መረጃ የዙልሂጃ የመጀመሪያ ቀን ዛሬ ተጀመረ ሲሆን ቀጣይ ሳምንት ማክሰኞ የአረፋ ቀን ሆኖ በማግስቱ የኢድ አልአድሃ በዓል እንደሚከበር ተሰምቷል። የሳውዲ አረቢያ ከፍተኛ ፍርድ ቤት ባወጣው መረጃ የዙልሂጃን ወር የመጀመሪያ ቀን የሐጅ አፈጻጸም ሥርዓት ቀነ ቀጠሮና የኢድ አልአድሃን በዓል ዕለት ይፋ አድርጓል። በዚህም መሰረት ከዙልሂጃ 8ኛው ቀን ጀምሮ እስከ 13ኛው ዕለት መሃል ባሉት ቀናት የሐጅ ሥርዓት ይፈጸማል። ከጋዛ የመጡ ሁጃጆች በተለያየ ዙርና የጉዞ አቅጣጫ ለሐጅ ጉዟቸውን እንደጀመሩ ተሰምቷል። በአራት ልዑክ የተከፈሉት የሁጃጁ ቡድኖች በግፍና ወረራ ስትማቅቅ ከምትከርመው ጋዛ ተነስተው በተለያዩ የጉዞ አቅጣጫዎች ወደ ሳውዲ አረቢያ አቅንተዋል። እንደ አልጀዚራ ዘገባ 6600 የሚሆኑ ሁጃጆች ከጋዛና ዌስት ባንክ አካባቢዎች ለዘንድሮ ሐጅ ጉዞ ያደርጋሉ። በመጀመሪያ ዙር 900፣ በተከታዩ 900፣ በቀጣዩ 600 እና 500 ሰዎች በተለያዩ ዙሮች ጉዞ ማድረጋቸው ነው የተሰማው። ከዌስት ባንክ የሚነሱት በጆርዳን በኩል ወደ ሳውዲ የሚገቡ ሲሆን የጋዛ ሰርጥ ሁጃጆች ደግሞ በግብጽ በኩል ወደ ሳውዲ እንደሚጓዙ ታውቋል። ፍልስጤማውያን ከገዘፌ ነጻነትና የእኩልነት ጥያቄ ጋር ትግል ላይ ካሉ ዘመናት መቆጠራቸው የሚታወስ ነው።
سورياوي حجاج محمد حميد حج لمفصم مكة كدرسو بحالا وده آخيرا مشاگراتشو تسمى للجوچاچو قدموا درات الوني اللفو تيتبالم سيهون نبرتو چاچو تشتو مسجد اندي سرابت ايقاوان كسميناوي يا سوريا قزاتي متوت محمد حميد نوزازيون للجوچاچو يتاوت كمموتاچو كسوس ساعتات بفتنو تبلوال يا سعودي سيفيل مكلاكيا جنرال ديركتريت በጋዝ የሚሰሩ ማብሰያዎችን አግዷል ሀጅ በሚደረግባቸውና ወጃጆች በሚያርፉባቸው የተለያዩ አካባቢዎች በጋዝ የሚሰሩ የማብሰያ ቃዎችን መጠቀም ለደህንነት ሲባል ከልክያለው ብሏል የዙል ሂጃ የመጀመሪያው ቀን በሆነበት በዛሬው ዕለት ይህን ግድ እንዳሳለፈ የተነገረ ሲሆን የሰዓት አደጋን ስጋት መቀነስ ስለሚገባ የህርምጃ ተወስዳል ተብሏል ይህንን ግድ በሚጥስ ማንኛውም ሰው ላይ ህግ ስራውን ይሰራል ሲልም ተደምጧል የማብሰያ ሲሊንደሮችም ይሆኑ ተነንሽ ውሃ ለማፍላት የሚጠቅሙ መገልገያዎች የግዱ አካል መሆናቸውን የተሰማው የሳውዲ አረቢያ ምድርን የረገጡ ሁጃጆች ቁጥር ከ1 ሚሊዮን ከፍ አለ የሐጅና ኡምራ ሚኒስትር የቅኝት ጉዳዮች ኃላፊ መሐመድ ቢን አብዱራህማን አልቢጃዊ እንዳረጋገጡት ነው ወደ ሀገሪቱ የገቡ ሁጃጆች ቁጥር ከ1 ሚሊዮን መላቁ የተሰማው በተለያዩ የወደብ የድንበርና የአየር መንገዶች በኩል የዘለቁት ከተለያዩ ሀገራት የመጡ ሁጃጆችን በተገቢው መንገድ መቀበልና ማስተናገድ መቻሉም ነው የተነገረው በመዲና መሐመድ ቢን አብዱልአዚዝ ዓለም አቀፍ አየር ማረፊያ ብቻ ከ600 ሺህ የሚልቁ ሁጃጆች እስከ ቀዳሚ ድረስ መግባታቸው ተገልጿል ይህ ከሌሎች የጉዞ አማራጮች ጋር ሲደመር ቁጥሩን ከፍ እንዳደረገው ነው የተሰማው ተመልሰናል ተመልካቾቻችን እየተከታተላችሁ ያላችሁት ሰሞነ ሀጅ ነው ሰሞነ ሀጅ ከሀጅ ጋር የተያዙ የተለያዩ መረጃዎችን ሐሳቦችንና ታሪካዊ ዳራዎችን ወደ እናንተ ያደረሰ አብራችሁ ይቆያል አብራችሁ እንድትከርሙ ኮዲሁ እየጠየቅን የተለያዩ ሐሳብ አስተያየት ከሀጅ ጋር የተሳሰሩ ደግሞ ገጠመኞችና ልምዶች ካላችሁ ብታጋሩን እንወዳለን እንግዲህ ቀድመን የተለያዩ ከሀጅ ጋር የተያዙ ጉዳዮችንና የግል ገጠመኞች የግል ሐሳቦቻችን ስናነሳ ቆይተናል ቀድመን እንዳነሳነው ስለ መቃም ኢብራሂም ዛሪ በተወሰነ መንገድ ለተመልካቾቻችን ልናደርስ መጣን ተዘጋጅተን مرحبا እንግዲህ የመሲም ዘቦታ ላይ ያለ ይሄደ ሰው አይቶ ከመመለሰው ትራልቅ የእስላማዊ ታሪክ አላቸውና በጣም ከሚጉጉት ሁሉም ጉጉት ካለው ለመጎብኘት ጉጉት ካላቸው ቦታዎች አንዱ ይህ ቦታ ስለሆነ እንግዲህ ጥቂት መረጃዎችን ለማጣቀስ ያህል ነው በተለይ ቦታው ከካዕባ ፍልፊት መሆኑ ሐረም ውስጥ መሆኑ ጧፍ የሚያርክ ሰው ሁሉ ስለሚያዩምና ቦታው ላይ ደግሞ ከጧፍ በኋላ እዛ ቦታ ላይ መቃም ኢብራሂም ላይ ሁለት ረካዓ ይሰገዳል ሱና ነው ከዛ ጋር ተያይዞ እንግዲህ መቃም ኢብራሂምን ዛሬ አንድ ሁለት እንላለን ኢንሻአላህ እንግዲህ በካዕባ ዙሪያ ስላሉ ቦታዎች መውጋታችንን ቀጥለናል በተለያየ መልክ ሐጅ የሚፈጸምበትን የመስጂድ አልሐረምን የተለያዩ ክፍሎች የቃኘን ነው አሁን የደረስ ነው እንግዲህ ዛሬ ደግሞ አንዱን ነው የምንዘክረው ይህም አሁን እንዳነሳ ነው መቃም ኢብራሂም ነው መቃም ኢብራሂም በካዕባ ዙሪያ ካሉ ቦታዎች መሃል ሲሆን እንደ ሐጀሩል አስወድ ድንጋይ ነው ቦታው ማለት ነው መቃም ኢብራሂም ትንሽ ለየት የሚያደርገው የካዕባ ግንባታ በኢብራሂም አለይሂ ሰላም እና በእስማኤል አለይሂ ሰላም ሲደረግ የግንባታው ከፍታ ሲጨምር ኢብራሂም አለይሂ ሰላም ይህን መቃም እየረገጡ ነበር ግንባታውን ሲከውኑ የነበረው በመቃም ኢብራሂም ላይ የእግራቸው ዳራም ያረፈበት ምልክት ይታያል ይላል መረጃችን እንግዲህ ስለ ካዕባ ስናነሳ ከኢብራሂም አለይሂ ሰላም ጋር የተለየ ተሰሰረ አለው የካዕባ ግንባታ የካዕባ ግንባታን ኢብራሂም አለይሂ ሰላም እንደከወኑት የሚታወቅ ነው ከሐጅና ከሐጅ ጋር የተያዙ ተግባራትም ከዚህ ታላቅ ነብያዊ ቤተሰብ እሴት የሚመነጩ ናቸውና ሁሉ ጊዜ ስለ ሐጅ ስለ ካዕባና ከዛ ጋር ተያይዞ ስላሉ ጉዳዮች ስናነሳ ነብዩላህ ኢብራሂም አለይሂ ሰላም እናነሳለን ቀድመንም ያነሳናቸው የተለያዩ በካዕባ ዙሪያ የሚገኙ የተለያዩ ቦታዎችንም ስናነሳ እንደዚሁ ነብዩላህ
إبراهيم عليه السلام إسماعيل عليه السلام نا حجران أيزن أنستنا المالتنا بتالي مساعة إنجلي يا حجرات هذه كتوكل سفان مروى مهرين برون نقدر نسلسل داري دمو إنجلي مقام إبراهيم نبي إبراهيم عليه السلام يهبط عليه تلك عون من يون كعبة بعد الله سبحانه وتعالى تزاز إنجلي هنا تلك تلك وسيفسهم بطاري يرجعون نبر تسيروا بين برونا الناس مريضات مجلس أتشن لبيسبو تشن مرجانو هيدو لما يجوا بنيو سدمو إنجدي يمي سماچون تستايج أمر والمكنياتون بوتهم ماوك كأجرم جون لجون ويمدمو حجوا أجر جون لجون النزين تلاك بوتهوش تلاك سوتش عرفوا بات تلاك نبياتوش نبياتنا عليه الصلاة والسلام دالوت إن الله اتخذني خليلا كما اتخذ إبراهيم خليلا ولدتو يا الله سبحانه وتعالى توداج نبياتوش زيح بوت علي تلك أشهر أرلاتشو مقام إبراهيم قدي الله سبحانه وتعالى خليل يونت إبراهيم يعرف بات مهنو ماوك أسفل لاقي كبهنو مكرم قدي إن شاء الله بل إلا مركز من قدي كحجر الأسور قدي ورد جنجين دون من القرال مقام إبراهيم قرآن لاي بتلا يبتوش تهدك سوال إيهي يبوتهم كبرنا لكنا على مايت مسالي هنا كادمان اندانسانو إبراهيم عليه السلام إن تاريخاتو ببزات كالله سبحانه وتعالى غار يالاتون تازا جنتنا يباريانا يجيتان يتزازنا يتازا جنت قنن يونت مياسا ينو بسفات يتلايو تاريخي قدو جنبنا نسالي مسالي ودوهي يامي فتصم بات يا إسماعيل عليه السلام نا يا إبراهيم عليه السلام تاريخاوي دارا من نسو كزيو تازاجنت بمن نساتنو إبراهيم عليه السلام جيتاچون بتلي ملكو بمتاززنو بزو قدوچن سيكوونو ينبرونا هيوتاچون ممو وده هيوتاچن لمقيرنا لممار بنموكر من مارو لالله سبحانه وتعالى يالن يما يقارطنا ሁሉን ትቶ ለአላህ ሱብሃነሁ ወተዓላ ያለንን ታዛዥነት በምንም ጉዳይ የመተካትን ተምሳሌት ነው ምን ማሩ እንግዲህ መቃም ኢብራሂም በቁርአን ከተጠቀሰባቸው ሁለት ቦታዎች መሃል ሱረቱል በቀራ 125ኛው አንቀጽና ሱረቱል ኢምራን 797ኛው አንቀጽ ላይ እንደሆነ ይታወቃል እነዚህ አንቀጾች የመቃም ኢብራሂምን ታሪካዊ ይዘት የሚያስረዱ ናቸው እንግዲህ ስለ መቃም ኢብራሂም ስናወራ እንደዚሁ ያለ ቦታ አይደለም ይሁን ታሪካዊ ቦታ ብቻ አይደለም ትልቅ መንፈሳዊ ዋጋም ይሰጠውና ይሄም ደግሞ አንድ ጉዳይ በቁርአን ላይ መጠቀሱ ብቻውን የሚሰጠው ትልቅ ክብር አለ አንድ ጥሩ ያልሆነ ምግባርም እንደዚሁ ጥሩ አይደለም ተብሎ ሲገሰጽና እንድንጠነቀቀው ሲነገረንም የነገርየውን ከባድነት ለመረዳት ስለሚያስፈልግ ነው ቁርአን ላይ ተጠቀሰም ቦታም ወይ ደግሞ ሁኔታና አጥ የሆነ ተግባርም እንደዚሁ የነገሩን ልቅና የሚያሳይ ነው ማለት እንግዲህ ድንጋዩ የመቃም ኢብራሂም ያለበት ድንጋይ ማለት ነው 40 ሴንቲሜትር ቁመትና ስፋት ያለው ሲሆን እንግዲህ ነብዩ ኢብራሂም አለይሂ ሰላም የነብያቶች አባት የሆኑት ማለት ነው በቦታው ላይ የሳቸው የግርዳና አርፈዋል እና ደግሞ 10 ሴንቲሜትር የሚሆነው የድንጋዩ ክፍል የኢብራሂም አለይሂ ሰላም የግርዳና የሚሸፍን እንደሆነም ይነገራል በተለያዩ ምክንያቶች የግርዳናዎቹ መጠናቸው እየሰፋ እንዳለም ይተረካል በ8ኛው ክፍለ ዘመን ድንጋዩ እንደተሰበረና በተለያዩ ሂደቶች እንደተከፈለ ሲነገር የብራማና የወርቅ ቅብ በመጠቀም ለመጠገን ተመክሯል አሁን እንግዲህ ከዚህ በፊት ያነሳናቸው የተለያዩ የካዕባ ስፍራዎችና ማከለት በተለያዩ ጊዜያት የጥገናና የዳግም ግንባታ ተደርጎላቸው እንደነበር ይታወቃል ይሄውም ከዚህ ጋር የሚተሳሰር ነው ቀድመን እንዳነሳ ነው ይሄንን ድንጋይ እጅግ ታሪካዊ ከሚያደርጉት እና ትልቅ ቦታ ከሚሰጡት ነገሮች መሃል የኢብራሂም አለይሂ ሰላም ዳና ያረፈበት ነው ሁጃጆችም ሌሎችም ደግሞ ለኡምራ የሚሄዱ ሰዎችም ይሄንን ቦታ ማየትና እንግዲህ ታሪካዊ ዳራውን ደግሞ በደንብ መረዳት ይችላሉ በኦቶማን ወይ ደግሞ በኡስማኒ የስልጣንና የንግስና ዘመን ይሄ ድንጋይ በግንባታ ተከልሎ እንደ መቅደስ አይነት ይሄ የመቅደስ አይነት ቅርጽ ያለው አጥር ተሰርቶለት ነበር በብረት ለማጠርም ተሞክሮ እንደነበር ይታወሳል እስከ 1967 እንደ ዩሮፒያን አቆጣጥር ድረስ በመቃም ኢብራሂም እንደ ጠለላ ሆኖ ያገለግል የነበረ የእንጨት ቤት ሊነሳ ይችላል እንግዲህ ተሸፍኖ ነበር በእንጨት ተደርጎ እንዲሸፈን ተደርጎ ነበር ይሄውም በ1967 እንደ ዩሮፒያን አቆጣጥር እንዲነሳና አሁን ያለበት ሁኔታ ላይ ከዛም በኋላ የተለያዩ ግንባታዎች ቢደረጉም ግን አሁን ያለበት ሁኔታ ላይ ደርሷል ምክንያቱ ደግሞ በጠዋፍ ወቅት
ለሁጃጆችنا ዑምራ ለሚያደርጉ ምእመናን አይመችም ከሚል ሐሳብ በመነሳት ነበር ይሄ ጣለ ላይ ተነሳው ማለት ነው። አዎ እንግዲህ የነብዩላህ ኢብራሂም አለይሂ ሰላም አሻራ ያለበት ነው ብለናል። እንግዲህ የሳቸውም የግር እንትናቸው የሚታይበት ቦታም ስለሆነ ለየት የሚያርገው ብዙ ነገር አለ። በአሁኑ ጊዜ እንግዲህ መቃመ ኢብራሂም ከካዕባ በር ፊት ለፊት ጧፍ ለሚያደርጉ ምእመናን በሚያመች መልኩ በውስን አጥር ውስጥ ይገኛል። እንግዲህ በጣም ውስን ቦታ ነው። በጣም ብዙ ሰዎች ለማየት ሲጋፉ ምን ራሴ ባይና ይቻለው እና ቦታው በጣም ለየት የሚያደርገው እንግዲህ አሁን እንዳልነው በጣም ብዙ ሺህ አመቶችን ያስቆጠረው የነብያችን የነብያቶች አባት ነብይ ኢብራሂም አለይሂ ሰላም የሳቸው የእግራቸው ምልክት ቦታ ላይ መኖሩ ለየት ያደርገዋል። አሁን እንዳልነው እንግዲህ ሱና ነው ከጧፍ ካደረክ በኋላ ቦታ ላይ ሁለት ረካ ሰግደ ማለት የነብያችን አለይሂ ሰላቱ ሰላም ሱናም ነበር። እንግዲህ ብዙ ልቅናዎች የተቸሩት በቁርአንም አላህ ሱብሃነሁ ወተዓላ ደጋግሞ ያነሳው ቦታ ነው። እንግዲህ መካ በሙስሊሞች እጅ ከመጓታ በፊት መቃመ ኢብራሂም በካዕባ ውስጠኛው ክፍል ይገኝ የነበረ ሲሆን ሙስሊሞች መካን ከያዙ በኋላ ወደ ውጭኛው ክፍል ተደርጎ ሊሆን ወደ ውጭኛው ክፍል ተደርጎ ሰዎች እንዲያዩትም እንዲሁም ደግሞ ምቹ በሆነ መልኩ እንዲቀመጥ ከካዕባ ውስጥ ወጥቶ ወደ ውጭ ሊወጣ ይችላል። ከሙስሊሞች መካ ከመያዛቸው ታሪክ በኋላ እንደሆነ ነው የሚገለጸው። ከዛ በፊት እንግዲህ ሁላችንም እንደምናውቀው መካ ካዕባ ውስጥ ብዙ ጣዖቶችና ብዙ ነገሮች እንደነበሩ እናውቃለን። ከዛ በዛ ሰዓት እንግዲህ ይሄኛውም የመቃመ ኢብራሂም ድንጋዩ ካዕባ ውስጥ ነበር የነበረው። ሙስሊሞች መካን ከያዙ በኋላ እንግዲህ አሁን እንደምናየው ውጭ ሊሆን ይችላል ማለት ነው። እንግዲህ ቀደም ባሉ ፕሮግራሞቻችን ስናነሳ እንደነበረው ካዕባና በካዕባ ዙሪያ ያሉ አካባቢዎች በተለያዩ ገዢዎች ስር ኖሮ ያቃል። ከዚህ መሃል እንግዲህ በጣዖት አምልኮ ውስጥ የነበሩ የተለያዩ የአረብ ወገኖች ቁረይሾችም ከዛ በፊትም ደግሞ የነበሩ ገዢዎች ተፈራርቆበታል። ያም ሆኖ ግን የተውሂድ አሻራዎቹ አልጠፉም። ይህም አንድ ተአምራዊ ጉዳይ ነው ብለን ልናነሳ እንችላለን። በዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመን የመቃመ ኢብራሂም በብረት አምዶች ታጥሮ የነበረ ሲሆን ይኸውም ከጎርፍ አደጋ እንዲታደገው በማሰብ ነበር። እንደሚታወቁ ተደጋጋሚ የሆኑ የጎርፍ አደጋዎች ይከሰቱ እንደነበረ ይታወቃል። በተለያየ ጊዜም የነበረበት ቦታ የተቀየረው መቃመ ኢብራሂም አሁን በካዕባ ምስራቃዊ ክፍል 13 ሜትር ርቀት ላይ ከካዕባው ይገኛል ማለት ነው። እንግዲህ ዛሬ ስለ መቃመ ኢብራሂምና ሌሎች አንዳንድ ከሐጅ ጋር የተሳሰሩ ሐሳቦችን አነሳስተናል። ፕሮግራማችን ወደ ማገባደጃው እየደረሰ ነው። ተመልካቾቻችን ከዚህም በኋላ ከሰሞኑ ሐጅ ጋር አብራችሁ እንድትቀርሙ ከወዲሁን ጠይቃለን። ሐሳብ አስተያየታችሁን ከሐጅና ዑምራ ጋር የተያያዙ ገጠመኝና ልምዶቻችሁን ደግሞ ልታደርሱን ትችላላችሁ። በተከታዩ ቀንም እንግዲህ በሌሎች ሐሳቦችና መረጃዎች ከእናንተ ጋር እስክንገናኝ ድረስ መልካም ቆይታ እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። لك والملك لا شريك لك لبيك.